ሰላም እንዴት ናችሁ? ውድ የየትም ቴክ ቲዩብ ተከታታዮቻችን እንኳን ወደ ቻናላችን በሰላም መጡ። ባለፈው ቪዲዮ ስለ ነፃ የፎቶ ኤዲቲንግ ሶፍትዌሮች አሳይቻችሁ ነበርና የተለያዩ አፕሊኬሽኖች አሉ። እነሱን ዳውንሎድ በማድረግ ቤታችን ፎቶ ኤዲት እንደምናደርግ እናያለን ብዬ ነበር። ዛሬ በክፍል አንድ ተገናኝተናል። የተለያዩ የሰርግ፣ የልደት እና የምርቃት ፒክቸሮች ሊኖሩን ስለሚችሉ ያንን እንዴት ኤዲት እንደምናደርግ አሳያችኋለሁ ማለት ነው። መጀመሪያ ሊንኩ ለሌላችሁ ሰዎች ሊንኩን እዚህ የትም ቴክ ቲዩብ ብላችሁ በመጻፍ እዚህ ጋር የትም ቴክ ቲዩብ ብላችሁ በመጻፍ ስትገቡ እዚህ ጋር ታገኛላችሁ። እዚህ ጋር የመጀመሪያው ቪዲዮ ላይ ሊንኩ አለና ክሊክ ስታደርጉት በቀጥታ ሊንኩን ታገኙታላችሁ እዚህ ጋር ማለት ነው። ይሄው እዚህ ጋር ከዛ እሱን ክሊክ በማድረግ ወደ ቀጥታ ወደ ዌብሳይቱ ይዛችሁ ይገባል። ያኔ ክሊክ እና ዳውንሎድ እናደርጋለን ማለት ነው። እኔ ስላደረኩት እንትን አላደርገውም ድጋሚና የምታደርጓት ይሄ ሁለተኛው ነው፣ ከስር ያለውን ማለት ነው። ዊንዶውስ ሙቪ ሜከር ፍሪ ቨርዥን የሚለውን ነው ክሊክ አድርጋችሁ ዳውንሎድ የምታደርጉት። ይሄኛው ከሆነ ሌላ ኢሴንሻል የሚባል አለ፣ እሱን ነው ዳውንሎድ የሚያደርግባችሁ። ስለዚህ በቀጥታ ይሄንን ሁለተኛውን ዳውንሎድ የሚለውን ክሊክ በማድረግ በቀጥታ ታረጋላችሁ ማለት ነው። ከዛ የት እንሄዳለን? ዳውንሎድ እንዳደረግን ሙቪ ሜከር ብለን እንከፍታለን ማለት ነው። ከዛ በዚህ መልኩ ይከፈታል ማለት ነው። ይሄ ነው ሙቪ ሜከር ማለት። የተለያዩ ፒክቸሮችን እና ሙዚቃ ጋር እያገናኘን የምንሰራበት ነው። እንዴት ነው ኢምፖርት የምናደርገው? ፎቶ እዚህ ውስጥ አሁን ኤዲት ማድረግ ብንፈልግ በቀጥታ እዚህ ጋር ሆም ታብ ላይ ሪበኑ ላይ እዚህ ጋር አድ ፎቶ ኤንድ ቪዲዮ አድ ቪዲዮስ ኤንድ ፎቶ የሚል አለ። እሱን ክሊክ በማድረግ የምንፈልገውን ፒክቸር ማምጣት እንችላለን ማለት ነው። ለምሳሌ ቪዲዮ ከሆነ የምንፈልገው ቪዲዮ እናደርጋለን። ለምሳሌ እዚህ ጋር የሰራሁት እንትን አለ፣ አንድ ያዘጋጀው ቪዲዮ አለ፣ እሱን እናያለን። አሁን ክሊክ ስናደርገው ይሰራል ማለት ነው። አሁን እዚህ ላይ ብዙ ነገር መጨመር እንችላለን እኛ የፈለግነው ማለት ነው። ለምሳሌ እዚህ ጋር ከዚህ በፊት ፒክቸር ማድረግ ብንፈልግ መጀመሪያ ላይ ቀጥታ ድጋሚ እንሄድና እዚህ አድ ቪዲዮ እና ፎቶ የሚለው ላይ ማለት ነው። ምንም ነገር መጨመር ስንፈልግ ፒክቸር ወይም ቪዲዮ አድ ማድረግ ስንፈልግ ይሄን ነው ክሊክ የምናደርገው። ከዛ ወደ ፋይል ኤክስፕሎረር ይዞን ይሄዳል። ያኔ ፎቶአችን የት እንዳለ ስለምናቅ ያኔ ገብተን ሰሌክት ማድረግ እንችላለን ማለት ነው። ለምሳሌ እኔ ይሄንን መርጥ ኦኬ ብለው እዚህ ጋር መጣ ማለት ነው። አሁን እዚህ ጋር ፑል አድርጌ እዚህ ጋር አደርገዋለሁ፣ ድራግ አድርጌ ማለት ነው። እና እዚህ ጋር በዚህ መልኩ ይመጣል። አሁን ኦልሬዲ ኢምፖርት ማድረግ ቻልን ማለት ነው፣ ፎቶ ኬት እንደምናመጣ። አሁን እዚህ ጋር ሙዚቃ፣ አሁን ይሄ ቪዲዮ እንትን የለውም እንደምትሰሙት፣ ፉል ስክሪን አድርገናቸው ምንም ሳውንድ የለውም። እኛ ግን ሳውንድ መጨመር ሙዚቃ ማድረግ እንችላለን። ለምሳሌ ከዚህ ጀምሮ ሙዚቃ ማድረግ ብፈልግ እዚህ ጋር ሆም ታብ ላይ ሳንወጣ አድ ሚውዚክ የሚል አለ። አድ ሚውዚክ የሚለውን ክሊክ ስናደርግ እዚህ ጋር ሰብ ሜኒው አሉ፣ አድ ሚውዚክ የምትላለች። ከዛ ክሊክ ስናደርጋት ፍሪ ሙዚቃ እናገኛለን ማለት ነው። ኦኬ ይሄው ከፈተልኝ ማለት ነው። ፍሪ ሙዚቃ ከየት ነው የምናገኘው የሚለው ዳውንሎድ ለማድረግ በቀጥታ ጉግል ላይ ገብታችሁ፣ ዩቲዩብ ካላችሁ ዩቲዩባችሁ ላይ አለ። ዩቲዩብ ከሌላችሁ ደግሞ ጀስት እንትን ዩቲዩብ ላይ ትገቡና ዩቲዩብ ላይ በመግባት ላሳያችሁ። ምን ታደርጋላችሁ? ኮፒራይት ፍሪ ሚውዚክ የሚለውን ክሊክ ስታደርጉ ከፈለጋችሁ ሙዚቃ፣ ከፈለጋችሁ ሳውንድ ትራክ ማድረግም ትችላላችሁ። እዚህ ጋር ሳውንድ ትራክ ብትሉት፣ ሳውንድ ኢፌክትስ ብትሉት ይመጣል። እና አጫጭር ሙዚቃዎች ናቸው የሚመጡት ማለት ነው። እዚህ ላይ መታችሁ ከዚህ ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ግን ሶስተኛ ሶፍትዌር ይፈልጋል። የሰርድ ፓርቲ ሶፍትዌር እንደ 4K ዳውንሎደር የሚል ሶፍትዌር አለ። ከዚህ ዳውንሎድ አድርጋችሁ እንደገና ወደ ፋይላችሁ ኮንቨርት ማድረግ ትችላላችሁ ማለት ነው። እና በዚህ መልኩ ፍሪ ሙዚቃ ማግኘት ይቻላል። እኔ ኦልሬዲ ስላለኝ አንዱን ልጠቀም፣ እስቲ ዲስከቨር የሚለውን ልጠቀምና ኦኬ ብዬ ገባ ማለት ነው። አያችሁት? አሁን ይሄንን ክሊክ ባደርገው እንደ ቅድሙ በባዶ እንትን አይልም፣ ሚውዚኩ ይጫወታል። በዚህ መልኩ ራሱ
ትሪም ማድረግ ብንፈልግ ለምሳሌ ሙዚቃውን እዚህ ድረስ የምንፈልገው ከሆነ ከዚህ በግራ በኩል ያለውን ትሪም ማድረግ ብንፈልግ ባንፈልገው እዚህ ጋር እችን አምጥተን እዚች ሙዚቃዋ ላይ ሌፍት ሳይዷ ላይ ራይት ክሊክ ስናደርግ ኦፕሽኖች አሉ እነዚህ ማለት ነው። ስለዚህ አሁን ትሪም ማድረግ ነው የምፈልገው ከየት ጀምሮ ነው የሚለኝን ከስታርት ፖይንት እለዋለሁ። ከስታርት ፖይንት ከዚህ ጀምሮ እስከዚህ ድረስ ማለት ነው። ከዚህ ደግሞ እስከ መጨረሻው ኢንድ ፖይንት ይባላል እና ስታርት ፖይንት ብዬ ክሊክ ባደረገው ቆረጠው ማለት ነው። አሁን ብጀምረው ስለዚህ በዚህ መልኩ እንትን ማድረግ እንችላለን። ትራንዚሽን ማድረግ ብንፈልግ እዚህ ጋር ይሄንን አኒሜሽን የሚል አለ። እዚህ ጋር አኒሜሽን አለ መምረጥ እንችላለን። ለምሳሌ እዚህ ጋር ወይ በቀጥታ ይሆናል ማለት ነው። እዚህ ጋርም አለ ማለት ነው። ለምሳሌ ይሄን ክሊክ ባደርገው ከዛ ሲጀምር ያያችሁት በዚህ መልኩ አድ ማድረግ እንችላለን። ከዛ በሚቀጥለው ቪዲዮ ደግሞ አንደኛው የመጀመሪያውን ሴሌክት ስናደርግ አኒሜሽኑ ሞር ኦፕሽን የለውም እና እዚህ ጋር 4 ነው 5 አይነት ኦፕሽን ያለው ግን የሚቀጥለው ኢሜጅ ላይ ስንሄድ ወይም ቪዲዮ ላይ ስንሄድ በጣም ብዙ አለ። ለምሳሌ እዚህ ጋር ክሊክ አድርጌ አኒሜሽን ላይ ብሄድ አያችሁ ያለው እዚህ ጋር ክሊክ በጣም ብዙ አለ ማለት ነው እና በዚህ መልኩ ለምሳሌ ማድረግ እንችላለን ማለት ነው። ሙዚቃው አሁን ለምሳሌ በጣም ከጮኸ ላውድ ከሆነ ደብል ክሊክ እናደርግና እዚህ ሙዚቃው ላይ አያችሁ ሚውዚክ ቱል የሚል አለ እዚህ ጋር ከዛ እንመጣና እዚህ ጋር ሚውዚክ ቮሊዩም የሚል አለ እሱን አጀስት ማድረግ እንችላለን። መቀነስ ከፈለግን እንቀንሳለን መጨመር ከፈለግን እንጨምራለን ማለት ነው። ለምሳሌ ልቀንሰውና ከዛ እዚህ ጋር መጥቼ ክሊክ አድርጌ ድጋሚ ባጫውተው አሁን አያችሁ ድምፁ ቀነሰ ማለት ነው። ስለዚህ በዚህ መልኩ አጀስት ማድረግ እንችላለን። እና ለዛሬ ያዘጋጀውላችሁ ቪዲዮ ይሄ ነው። በሚቀጥለው ቪዲዮ እስከምንገናኝ ቸርን ሰብት። ለፔጁ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩን። ቻው ባይ